ሰዎች ሆይ ከዚህ አመት በኋላ ከመካከላችሁ እንደገና ለመገኘት መቃቴን አላውቅምና ልብ ብሎ የሚያዳምጥ ጆሮአችሁን አውሱኝ። ዛሬ የምነግራችሁን ቁም ነገር በጥሞና አዳምጡ። በእለቱ ከመካከላችን ለመገኘት ድል አልገጠማቸው መልእክቴን አድርሱ። ሰዎች ሆይ የዛሬው ቀን ይህ ከተማ የተቀደሱና የተከበሩ መሆናቸውን የምታውቁትን ያህል እያንዳንዱን ሙስሊም ህይወትና ንብረትን በክብር እንድትይዙ አደራ ተጥሎባችኋል። በእጃችሁ የሚገኙትን የአደራ እቃዎች ለባለቤቶቻችሁ መልሱ። ማንም ሰው እንዳያጠቃችሁ በማንም ሰው ላይ ጥቃት እንዳታደርሱ። ያለምንም ጥርጥር ፈጣሪያችሁ ፊት በግንባር እንደምትቀርቡም አስታውሱ። የብድር ወለድ ተግባራችሁን መክፈል ከእንግዲህ ወዲያ እርም ተደርጎባችኋል። ሃይማኖታችሁን ለመንከባከብ ከሰይጣን ተጠንቀቁ። በትልልቅ ጉዳዮች እናንተን አሳስቶ በዚህች ምድር ላይ አዘቅት ውስጥ ለመጣል በሚያደርገው ሙከራ ተስፋም ስለቆረጠ በጥቃቅን ጉዳዮች ተከታዮቹ እንዳትሆኑ ጠብቁ። ሰዎች ሆይ በሴቶቻችሁ ላይ የተወሰነ መብት ያላችሁ መሆኑ እርግጥ ነው። ነገር ግን እነርሱም በእናንተ ላይ መብት አላቸው። በእናንተ ቁጥጥር እስካሉ ድረስ እነርሱን መመገብ ማልበስና በርህራሄ የሚያስ ግዴታ ይኖርባችኋል። ሴቶቻችሁ የኑሮ ጓደኞቻችሁና የቅርብ ደጋፊያችሁ በመሆናቸው በርህራሄና አግባብ ባለው መልክ ተንከባከቧቸው። እናንተ ከማትፈልጉት ሰው ጋር ጓደኝነት እንዳይመሰርቱና ቤታችሁ በጭራሽ እንዳይፈርስ ማድረግ እናንተ መብት ነው። ሰዎች ሆይ በሚገባ አድምጡ። አላህን ተገዙ። በቀን 5 ጊዜ ሰላታችሁን ስገዱ። የረመዳንንም ወር ጾሙ። ከሀብታችሁም ዘካ ስጡለት። እንዲሁም ከተቻላችሁ ሀጅ አድርጉ። እያንዳንዱ ሙስሊም ለሌላው ሙስሊም ወንድም መሆኑን ታውቃላችሁ። ሁላችሁም እኩል ናችሁ። ማንም ሰው ከሌላው የሚበልጥበት መንገድ የለም። አላህን መፍራትና በጥሩ ተግባሩ ቢሆን እንጂ። አስታውሱ፣ አንድ ቀን አላህ ፊት ቀርባችሁ ስለ ሠራችሁት ሥራ ትጠየቃላችሁ። ስለዚህ ተጠንቀቁ። እኔ ካለፍኩ በኋላ አላህን ከመፍራት ጎዳና እንዳታፈነግጡ። ሰዎች ሆይ ከኔ ኋላ አዲስ ነብይ ወይም መልእክተኛ አይመጣም፣ አዲስ እምነትም አይወለድም። በሚገባ ተመራመሩ። ሕዝቦች ሆይ የማስተላልፍላችሁን መልእክት በትክክል ተረዱ። ኋላዬ ሁለት ነገሮችን ቁርአንና የኔን ምሳሌነት ማለትም ሱና ትችላችሁ አልፋለሁ። እሱን ከተከተላችሁ ስህተት ላይ ከመውደቅ ትድናላችሁ። ያዳመጠኝ ሁሉ መልእክቴን ላልሰሙት ያስተላልፉ፣ እነሱ ደግሞ በተራቸው ለሌሎች አዳርሱ። የመጨረሻዎቹ አድማጮቼም ከኔ አንደበት ከሰሙት ይበልጥ በጥልቀት የሚገባቸው ይሁን። አላህ ሆይ መልእክትህን ለሕዝቦችህ ለማድረሴ ምስክር ይሁን። ይህን መልእክት ካስተላለፉ በኋላ የሚከተለው የሐጅ ወቅት ከመድረሱ በፊት ከዚህ ዓለም ተለዩ። ሰለላሁ ዐለይሂ ወአሊሂ ወሰለም።